ፕሬዚዳንት ኢሳያስ አፈወርቂ እና ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በሱዳን ቀውስ ላይ ያተኮረ ሰፊ ውይይት አካሂደዋል። ከፍተኛ የልዑካን ቡድን በተገኙበት ሰፊ ውይይት በሱዳን ጉዳይ ላይ ሐሳብ ተለዋውጧል። በተጨማሪም ከግብጽ ፕሬዚዳንት አልሲሲ፣ ከደቡብ ሱዳን ፕሬዚዳንት ሳልቫኪር ማርዲት እና ከግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩሬ ጋር ተወያይቷል። ውይይቱ በዛሬው ዕለትም ቀጥሎ አምሽቷል። ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋድ ላይ በካይሮ በተካሄደው የሱዳን ጎረቤት ሀገሮች ጉባኤ ላይ ተሳትፈዋል። ጠቅላይ ሚኒስትሩ በንግግራቸው በግብጽ የተካሄደውን የመሪዎች ጉባኤን ጨምሮ በሱዳን ለተፈጠረው ቀውስ እፎይታ ለማምጣት የተጀመረውን የተለያዩ ጥረቶችን እውቅና ሰጥተው በሱዳን ያለውን ግጭት ለመፍታት በኢጋድ መሪነትና ከአፍሪካ ህብረት ድጋፍ ሰጭነት የተጀመረውን ነባር ውይይት ጋር ማጣጣም እንደሚያስፈልግም ገልጸዋል። ጠቅላይ ሚኒስትሩና ልዑካን ቡድናቸው የግብጽ ጉብኝታቸውን አጠናቀው ወደ አዲስ አበባ ተመልሰዋል። ጠቅላይ ሚኒስትር አብይ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በካይሮ ተገናኝተዋል። ጠቅላይ ሚኒስትር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በግብጽ ተገናኝተው መምከራቸው ተገለጸ። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ አፈወርቂ በሱዳን ቀውስና ወቅታዊ ሁኔታ ላይ መምከራቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው አስታውቀዋል። ኢትዮጵያና ኤርትራን ጨምሮ የሱዳን ጎረቤት ሀገራት በሱዳን ወቅታዊ ጉዳይ ለመምከር ካይሮ ይገኛሉ። ከዚህ ቀደም በሁለቱ ሀገራት መካከል ያሉ ግንኙነቶች እንደሻከሩ በተለያዩ የምዕራብና የሀገር ውስጥ ሚዲያዎች ሲዘገቡ ነበረ። ነገር ግን ፕሬዝዳንቶቹ ሰላማዊ በሆነ መንገድና በሱዳን ጉዳይ ላይ ወቅታዊ ጉዳዮችን በማንሳት በግብጽ ካይሮ መምከራቸው ተገልጿል። የኢትዮጵያና የኤርትራን ግንኙነት በተመለከተ የተለያዩ አወዛጋቢ መረጃዎች ሲወጡ ብንመለከትም ነገር ግን ከህወሓት ወይም ከትግራይ ኃይሎች አጀንዳ ውጪ ምንም አይነት በሁለቱ ሀገራት መካከል የተፈጠረ ዲፕሎማሲያም ሆነ በመሪዎቹ መካከል ቅራኔ እንደሌለ ያየንበት የግብፁ የስብሰባ ወይም በካይሮ የተሰናዳው የኢትዮጵያና የኤርትራ መሪዎችን ያገናኘው በሱዳን ቀውስና ወቅታዊ ጉዳይ ሁኔታዎች ላይ የሚመክረው የሰሞኑን አጀንዳ መገለጫ ሆኗል። በቁንጋይ ሐይቅ ጉብኝት ላይ የሚወዳደረው ሄኖክ ሙሉ ብርሃን ከጣሊያኑ ክለብ ባርዲያኒ ጋር በድምር ነጥብ የአረንጓዴ ማሊያ ተሸልሟል። የቁንጋይ ሐይቅ ጉብኝት ሶስተኛ ደረጃን ይዞ አራተኛውን ያጠናቀቀው ሄኖክ ሙሉ ብርሃን አረንጓዴውን ማሊያ በ37 አጠቃላይ ነጥብ ወስዷል። ሄኖክ ለሶስተኛ ተከታታይ ደረጃ አስረኛ ሆኖ ሲያጠናቀቅ በኤችሲ ምድብ ማሊያውን ያሸነፈው በ8ኛ ደረጃዎች ውድድር 2A ደረጃን በማግኘቱ ነው። 1964 የቶኪዮ ወርልድ ኦሎምፒክ ጨዋታ 1 የማነ ነጋሲ፣ 2 ፊሲሃዮን ገብረ ኢየሱስ፣ 3 ሰላም ካሜሎ፣ 4 ሶሎሞን እምባዬ። ኤርትራውያን ከጥንት ጀምሮ ሙሉ አፍቃሪና እንዲሁም የውድድሮቻቸውን የሳይክል ተወዳዳሪነት የተላበሱ የኤርትራ ምርጥ ተወዳዳሪዎች ነበሩ። መግለጫ። መኢአድ፣ ኢህአፓና እናት ፓርቲ አማራ ጊዜያዊ ንቅናቄ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ በጋራ ባወጡት መግለጫ አገራችን ኢትዮጵያ ከከፋው የህልውና አደጋም ለመታደግ ለነገ የማይባልና ቁርጠኝነት የተላበሰ ተግባራዊ እንቅስቃሴ ያስፈልጋል ብለዋል። ፓርቲዎቹ በጋራ ባወጡት መግለጫ ላይ
በዋይት ሃውስ የተገኘውን ኮኬን ማን እንዳስገባው አልታወቀም። ከአንድ ሳምንት በፊት በዋይት ሃውስ ተገኝቷል የተባለው የኮኬን አደንዛዥ እጽ አስመልክቶ ሲደረግ የነበረውን ምርመራ እንዳጠናቀቀ የፕሬዝዳንቱ ጥበቃ አገልግሎት አስታውቋል። ሴክሬት ሰርቪስ በመባል የሚታወቀው የአሜሪካ ፕሬዝዳንት ጥበቃ አገልግሎት ዛሬ እንዳስታወቀው ጎብኚዎች ስልካቸውንና ሌሎችንም የኤሌክትሮኒክስ መሳሪያዎቻቸውን በሚያስቀምጡበት ስፍራም የተገኘው ኮኬን ማን ሊያመጣው እንደቻለ ለማወቅ ባደረገው ምርመራ ከጥቅሉ ላይ የጣት አሻራ ለማግኘት አለመቻሉን የተገኘውን የዘረመል ናሙናንም በወቅቱ የነበሩት ጎብኚዎች ጋር ለማነጻጸር በቂ እንዳልሆነ ተገልጿል። በመሆኑም ኮኬኑ ወደ ዋይት ሃውስ ማን ሊያመጣው እንደቻለ ሳይታወቅ መቅረቱ የጥበቃ አገልግሎቱ አስታውቋል። ዛንዚባር ጸጉራቸውን ሹሩባ በሚሰሩ ወንዶች ላይ ገደጣለች። ጸጉራቸውን ሹሩባ ተሰርተው የሚገኙ ወንዶች ላይ $400 ቅጣት ይከፍላሉ ተብሏል። እገዳው በዛንዚባር በሚኖሩ የውጭ ሀገራት ዜጎችን እንደማይመለከታቸው ተገልጿል። ዛንዚባር ጸጉራቸውን ሹሩባ በሚሰሩ ወንዶች ላይ ገደጣለች። በታንዛኒያ ስር ያለችው ራስ ገዟ ዛንዚባር ወንዶች ጸጉራቸውን እንዳይጎነጎኑ ወይም ሹሩባ እንዳይሰሩ ከልክላለች። የዛንዚባር ባህል ፊልምና ኪነጥበብ ኃላፊ ዶክተር ኦስማን አደም እንዳሉት እገዳ የተጣለው የራስ ገዛ አስተዳደር የሆነችው ዛንዚባር ባህልን ለመጠበቅ በማለት ነው ብለዋል። ጸጉራቸውን ተሰርተው በተገኙ ሰዎች ላይ ፖሊስ እርምጃ ይወስዳል የተባለ ሲሆን ድርጊቱን ፈጽሞ የተገኘ የሀገሪቱ ዜጋ 1 ሚሊዮን ሽልንግ አሊያም $409 ቅጣት እንደሚከፍል ተገልጿል። ዛንዚባር ወንዶች ጸጉራቸውን አሳድገው እንደ ሴቶች እንዳይሰሩ የሚከለክለውን ሕግ በፈረንጆቹ 2015 ላይ ያወጣች ቢሆንም ሳይተገበር ቆይቷል ተብሏል። ይሁንና ይህ አነጋጋሪ ሕግ በዛንዚባር ያሉ የውጭ ሀገር ዜጎችን ወይም ለጉብኝት የመጡ የሌላ ሀገር ዜጎችን እንደማይመለከት ሲጂቲኤን ዘግቧል። ዛንዚባር ይህን ሕግ ተግባራዊ ማድረጓን ተከትሎ ተቃዋሚዎችና የሰብአዊ መብት ተቆርቋሪ ድርጅቶች ሕጉ የዜጎችን መብት የሚጋፋ ነው ሲሉ ተችተዋል። ሌሎች ደግሞ ሕጉ የዛንዚባርን ባህል ለመጠበቅና ከመጤ ባህሎች የሚጠብቅ ነው ሲሉ የመንግስትን ውሳኔ ደግፈው አስተያየት በመስጠት ላይ ይገኛሉ። ኢምሬትስ የኢሲያ ፓስፊክ ግሩፕን በታዛቢነት የተቀላቀለች የመጀመሪያዋም የአረብ ሀገር ሆነች። ሀገሪቱ ሕገ ወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ እንቅስቃሴ በመግታት በሰራችው ሥራ ነው የተመረጠችው። አቡዳቢ ድንበር ተሻጋሪ ወንጀሎችን ለመግታት ከሀገራት ጋር በትብብር መስራቷን እንደምትቀጥል ገልጻለች። አረብ ኤሚሬትስ ወይም ኤሲያ ፓስፊክ ግሩፕን በታዛቢነት ተቀላቅላለች። አቡዳቢ የኤሲያ ፓስፊክ ሕገወጥ የገንዘብ ዝውውር ቁጥጥር ተቋምን በታዛቢነት በመቀላቀል የመጀመሪያ የአረብ ሀገር ሆናለች። ሀገሪቱ ሕገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ እንቅስቃሴ በመግታት በሰራችው ስራ ነው የተመረጠችው። የኤሲያ ፓስፊክ ሕገወጥ የገንዘብ ዝውውር መከላከያ ተቋም እንደ በሕገ ወጥ የገንዘብ ዝውውርና ሽብርተኝነት በገንዘብ መደገፍ ዓለም አቀፍ ሕግጋትን የሚያወጣው ኤፍኤቲኤፍ አይነት ክልላዊ አደረጃጀት ነው። የተባበሩት አረብ ኤሚሬትስም ሽብርተኝነትን በገንዘብ መደገፍና ሕገ ወጥ የገንዘብ ዝውውርን በመግታት ረገድ ባከናወነችው ሥራ የመካከለኛው ምስራቅና ሰሜን አሜሪካ የፋይናንስ ግብረ ኃይል ባለፈው ግንቦት ወር አድናቆቱን እንደገለጸላት ይታወቃል። በዓለም አቀፍ ደረጃ ሕገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ እንቅስቃሴን ለመግታት የሚንቀሳቀሰው ግብረ ኃይል ኤፍኤቲኤፍ የኤምሬትስ መንግስት ዓለም አቀፍ መርሆችን እንዲከበሩ በማድረግ ያሳየውን ቁርጠኝነት ማድነቁ አይዘነጋም። ኤምሬትስ ከ44 በላይ ሕገወጥ የገንዘብ ዝውውርን ለመግታት የሚያስችሉ ስምምነቶችን ፈርማለች። በበይነ መረብ የሚደረግ ሕገወጥ የገንዘብ ዝውውርን ለመቆጣጠርም በ2018 ሕግ ማጽደቋ ይታወቃል። ኤምሬትስ ሽብርተኝነትን በገንዘብ ለመደገፍ የሚደረጉ እንቅስቃሴዎችን ለመግታት
لكن ونحن سرا بإسيا باكسفيك جروب بتعذبينت ممرت وعلى كنا ونحن سرا وكنا مسطنا بالوال يهاجرست قدام مينستر أحمد علي آل سايف يإمرت سجود إجنزب زور تقام ديركترو حميد آل زابي يمرت لوكم بإسيا باكسفيك جروب جوبا إلي تصادفوال أبو دابي بكتاي دمبرت شاگاري ونجلو چننا شبرتن ينتن بغنزب يمده گفنك سقاسيو چن لمكتات كه هاگرات غربت ببرن دمتسرا أرغاق تقالج